ሰላም ጠና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች በእያላችሁበት ያለም ዳርቻ ሰላማችሁ ይብዛልን ይያልን ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ የተለያዩ መረጃዎችንና ወቅታዊ ጉዳዮችን እንዲደርሱ ያደርጉ። ቻናላችን እንደሚታወቀው ሰሞነኛ ጉዳዮች ላይ ትኩረቱን አድርጎ መረጃዎችን ወደናንተ ያደርሳልኛም ለዛሬ በአገራችን ኢትዮጵያ ላይ ትኩረታችንን አድርገን ወደናንተ መረጃዎችና ከፍላችኋለን መረጃውን ወደናንተ በማቀበሉ በኩል እኔ አዲስ አለማየሁ አብራችሁ ቆይታ አደርጋለሁ በእያላችሁበት ያለም ዳርቻ ሰላማችሁ ይብዛልን። አሁን ወደ መረጃው አለፍኩ። ህዋት ከወራት በፊት ለዓለም ምግብ ፕሮግራም ያበደርኩት ነዳጅ መልሼ ወሰድኩኝ እንጂ ዘረፋል ፈጸምኩም ሲል ተናገረ። ህዋት ይሄንን ያለው የዓለም ምግብ ፕሮግራም የትግራይ ኃይሎች መቀለ ከሚገኘው ቀጠር ግቤ ባህሌ ገብቶ ከግማሽ ሚሊዮን በላይ ሊትር ነዳጅን ዘርፏል ካለ በኋላ ነው። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢዝሊ ነዳጅ በኃይል መወሰዱን አስደንጋጭና ሳፋሪ በማለት ገልጸው ነዳጁ አሁኑኑ ይመለስ ሲሉ በአጽንኦት ጠይቀውም ነበር። የዓለም ምግብ ፕሮግራም ይሄንን ይበል እንጂ የትግራይ አመራሮች የቀረበላቸውን ክስ ተከትሎ በወጡት መግለጫ ዋና ዳይሬክተር ዴቪድ ቢዝሊንና የዓለም ምግብ ፕሮግራምን አጥብቀው ተችተዋል። ዋና ዳይሬክተሩ በተጨማሪ የተባበሩት መንግስታት ድርጅት ዋና ጻፊ ቃል አቀባይ ስቴፈን ዱርጃሪክ የትግራይ ኃይሎች መቀለ ውስጥ ወደሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል ገብተው ዘረፋ ፈጽመዋልን ብለዋል። በዚህም 570,000 ሊትር ነዳጅ የጫኑ 12 ቦቴዎች መዘረፋቸውና የድርጅቱ ሰራተኞች ይህንን ድርጊት ለማስቆም ቢሞክሩም እንዳልተሳካላቸው አመላክተዋል። ዋና ዳይሬክተሩ ዴቪድ ቢዝሊን የትግራይ መንግስት ሰርቋል በማለት መክሰሳቸውን እጅጉን ረብሾኛል ብለዋል የትግራይ አመራሮች በመግለጫቸው። ዋና ዳይሬክተሩ መሰል አስተያየት ከመስጠታቸው በፊት ዝርዝር ሁኔታውን ማጣራት ነበረባቸው ያለው መግለጫው የትግራይ ክልል አመራር ነዳጅ አለመስረቃቸውንና ይልቁንም ለዓለም ምግብ ፕሮግራም ከ600,000 ሊትር በላይ ነዳጅ ማበደራቸውን በመግለጫቸው ተጠቅሷል። በነበረን ስምምነት መሰረት ለዓለም ምግብ ፕሮግራም ያበደርነው ከ600,000 ሊትር በላይ ነዳጅ ተመላሽ እንዲሆን ነው የጠየቅነው ሲሉ ተናግረዋል። የትግራይ ክልል አስተዳዳሪዎች በመግለጫቸው ከዓለም ምግብ ፕሮግራም የወሰድነው ነዳጅ እንደ ሆስፒታል ክሊኒክና ሌሎችም የጤና ማዕከላትን ለማንቀሳቀስ ጥቅም ላይ ውሏልን ብለዋል። የትግራይ ኃይሎች ይህንን ይበሉ እንጂ የፌደራሉ መንግስት የነዳጅ ዘርፊያን በተመለከተ በወጣው መግለጫ ላይ የትግራይ ኃይሎች ነዳጁን መውሰድ ያስፈልጋቸው በቆቦና በአካባቢው ለከፈቱ ጥቃት ማስፈጸሚያ እንዲሆናቸው ነው ብለዋል። ከዚህም በተጨማሪ የመንግስት ኮሙኒኬሽን ጉዳይ ጽፈት ቤት በመግለጫው ቡድኑ ከፈጸመው ዘርፊያ ባሻገር ድርጊቱን ለማስቆም የሚሞክሩ የሰብአዊ እርዳታ ባለሙያዎችንም አስሯልም ብሏል። የዓለም የምግብ ፕሮግራም ነዳጅ ተዘርፊያለሁ ማለቱን ተከትሎ የኢትዮጵያ መንግስት በወጣው መግለጫ በዓለም አቀፉ ማህበረሰብ አማካኝነት ወደ ትግራይ ክልል የሚገባውን ሰብአዊ እርዳታ ለታለመለት ዓላማ እየዋለ ስለመሆኑ ማስተማመኛ ይሰጠኝም ሲል ጠይቋል። የትግራይ ክልል አስተዳዳሪዎች ሐሙስ ነሐሴ 19 አመሻሽ 2014 በወጡት መግለጫ ላይ ከጥቂት ወራት በፊት የዓለም ምግብ ፕሮግራም በነዳጅ እጥረት ምክንያት የምግብ እርዳታ ማከፋፈል ባለመቻሉ ከትግራይ ክልል መንግስት ነዳጅ መበደሩን የዓለም ምግብ ፕሮግራም ነዳጁን እንዲመልስ ግንዛቤ ነበርም ብለዋል። ስምምነታችንን በጽሁፍ ተሰንዶ ተቀምጧል የሚሉት የትግራይ ክልል አመራሮች አሁን ላይ የዓለም የምግብ ፕሮግራም የተበደረው ነዳጅ በአይነት መልሼ እንደምከፍል አላውቅም ማለቱ ስምምነታችንን የሚጻረር ነው ብለዋል። የህዋት መሪዎች የዓለም ምግብ ፕሮግራም ገብቶት የነበረውን ስምምነት በማክበር ያወጣውን እጅግ ጎጂ የሆነ አስተያየት እንዲያነሳም ጠይቀዋል። በተያያዘ ዜናም ለአምስት ወራት ጋብ ብሎ የነበረው የኢትዮጵያ የእርስ በርስ ጦርነት እንደገና መቀስቀሱ እንዳሳሰባቸው ተፋላሚ ወገኖች ከግጭት እንዲታቀቡ የተባበሩት መንግስታት፣ የአፍሪካ ህብረት፣ የአውሮፓ ህብረትና አሜሪካ ጥሪ አቅርበዋል። ሁለት ዓመት የተጠጋው ደም አፋሳሽ ጦርነት መቀስቀሱ እንዳስደነገጣቸው የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በትናንትና ዕለት ገልጸዋል። በፌዴራል መንግስትና በትግራይ አመራሮች መካከል ተደርሶ የነበረው የሰብአዊ ተኩስ አቁም ስምምነት ፈርሶ በትናንትና ዕለት የተጀመረው ጦርነት በአስቸኳይ እንዲቆም ጠይቀዋል። በኢትዮጵያ ዳግም ጦርነት የመቀስቀሱን ዜና ስሰማ በጣም ደንግጫለሁ እንዲሁም አዝኛለሁ ያሉት ዋናው ጸሐፊ ተፋላሚ ወገኖች ጦርነቱን በሰላም እንዲቋጩ ጥሪ አቅርበዋል። በመንግስትና በህወሓት መካከል የተጀመረው የሰላም ድርድር እንዲቀጥል ጥሪን አቅርባለሁ። በተጨማሪም ለተቸገሩ ሰዎች ሰብአዊ እርዳታ የሚደርስበት ዋስትና እንዲመቻችና የተቋረጡ መሰረተ ልማቶች አገልግሎቶች እንዲመለሱ ጠይቃለሁ ብለዋል ዋና ጸሐፊው አንቶኒዮ ጉተሬዝ በትናንትናው ዕለት ባስተላለፉት መልእክታቸው። የተባበሩት መንግስታት ድርጅት ብቻ ሳይሆን የጦርነቱ እንደገና መቀስቀስ እንዳሳሰበው የኢትዮጵያ መንግስትና የትግራይ ክልልን ለማደራደር ጥረት እያደረገ መሆኑን ሲያስታውቅ የነበረው የአፍሪካ ህብረትም አስታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ በትናንትናው ዕለት ነሐሴ 18 2014 በወጡት መግለጫቸው ወታደራዊ ግጭቱን አስመልክቶ በቅርበት እየተከታተሉትን እንደሆነ ገልጸው ጦርነቱ እንዲቆም እንዲሁም ተፋላሚ ወገኖች ሰላማዊ መፍትሄን በመሻት ወደ ድርድሩ እንዲመለሱም ጠይቀዋል። ሊቀመንበሩ የአገሪቱን ጥቅም ለማስጠበቅ የጋራ ስምምነት ላይ የተመሰረተ የፖለቲካ ሂደት ለመደገፍ ከተፋላሚ ወገኖች ጋር አብሮ ለመስራት የአፍሪካ ህብረት ቁርጠኛ ነው በማለት
አቋሙን አስተውቀዋል። ለዚህም ሁለቱ አካላት ከአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ከቀድሞ የናይጄሪያ ፕሬዝዳንት ኦሊሴንጎ ኦባሳንጆ ጋር እንዲገናኙ ሙሳፋቂ ጥሪ ማቅረበዋል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ የአውሮፓ ኮሚሽን ምክትል ፕሬዝዳንት ጆሴፍ ቦሬል በሰሜን ኢትዮጵያ ዳግም ያገረሸው ግጭት የሰላም ተስፋ ላይ ጥላ ጥሏል በማለት በትናንትናው ዕለት በትዊተር ገጻቸው ማስፈራዋል። ጆሴፍ ቦሬል ለኢትዮጵያ መንግስትና ለትግራይ አመራሮችም ሁኔታው ይበልጥ ከመባባሱ በፊት ግጭቱን እንዲቀለብሱት ጠይቀዋል። ወቅቱ ለሰላምና ውይይት የሚደረግበት ጊዜ ነው ብለዋል። አሜሪካ በውጭ ጉዳይ ሚኒስቴሯ አንቶኒዮ ብሊንከን በኩል የተከሰከሰው ግጭት ስጋት እንደጫረባት ገልጻለች። የኢትዮጵያ መንግስትና ህዋት ያለምንም ቅድመ ሁኔታ ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመድረስና በመጨረሻም ግጭቱን በዘላቂነት ለማስቆም ጥረታቸውን አጠናክረው እንዲቀጥሉ ጥሪ ማቅረበዋል። ባለፉት 5 ወራት በኢትዮጵያ መንግስት የታወጀውና ህዋት የተቀበለው የሰብአዊ ተኩስ አቁም ስምምነት ግጭቱን በመቀነስ በትግራይና በአፋር በአማራ ክልሎች ሰብአዊ እርዳታ ለማድረስ መንገዱን እንዳበጀም በትናንትናው ዕለት በወጣው መግለጫ ተጠቅሷል። ላለፉት 5 ወራት የነበረው የተኩስ አቁም የበርካቶችን ህይወት መታደጉን እንዲሁም እርዳታ በ10 ሺዎች ለሚቆጠሩ ነዋሪዎች እንዲደርስ ማስቻሉን አንቶኒዮ ብሊንከን ጠቅሰዋል። በቅርብ ጊዜ የተቀሰቀሰው ጦርነት ትንኮሳ የተሞላባቸው ትርክቶችና እንዲሁም ዘላቂ የተኩስ አቁም እጦት እየታየ የነበረው መሻሻል አደጋ ውስጥ መክተቱን ጠቁመዋል። በተጨማሪም ለጋራ ደህንነትና ለመላው ኢትዮጵያን ብልጽግናና እድገት ለማምጣት ሁሉም ያሳተፈ የፖለቲካ ሂደት እንዲፈጠር የሚደረገው ጥረት እንደሚያግዙም ነው የአሜሪካ የውጭ ጉዳይ ሚኒስቴር የጠቀሰው። እንደገና ወደ ጦርነቱ መግባት የኢትዮጵያን ሰላምና ደህንነት ለማደፍረስ በሚጥሩት ላይ ሚና እንደሚጫወቱ አንቶኒዮ ብሊንከን ጠቅሰው የሰዎች መጠነ ሰፊ ስቃይ፣ ሰብአዊ መብት ረገጣና ተጨማሪ የኢኮኖሚ ችግሮችን ያስከትላለን ብለዋል። አንቶኒዮ ብሊንከን በዚህ መግለጫቸው የኢትዮጵያ መንግስት ተደራዳሪ ቡድን ማቋቋሙንና ለሰላም ውይይት ያለውን ፍላጎት መግለጹን መገንዘባቸውን ጠቁመዋል። በዚህም ወቅት ሁሉም ወገኖች የሰብአዊ እርዳታ፣ ምግብና የነዳጅ አቅርቦትን እንዲያስቀጥሉም፣ ከወታደራዊ ኃይል እንዲታቀቡና መሰረታዊ አገልግሎቶች ወደነበሩበት እንዲመለሱም ጠይቀዋል። አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅ እንዲሁም ለሀገሪቷ ሰላምና መረጋጋት እንዲመጣም ቁርጠኛ አቋም አላት። ሀገሪቷም ያጋጠሟትን ሁለንተናዊ ተግዳሮቶች ታሪካዊ ድርቅን ማሸነፍና ክልላዊ ደህንነት ማስፈን ጨምሮ ከሁሉም ኢትዮጵያውያን ጋር በጋራ ለመስራት ዝግጁ ነን ብለዋል በመግለጫቸው። የፌዴራል መንግስትና የትግራይ ክልል አመራሮች ሰብአዊ የተኩስ አቁም አዋጅ ስምምነት ላይ መድረሳቸውን ተከትሎ ጦርነት ጋብ ብሎ የውይይት ድርድር ሁኔታዎች ለወራት ያክል ሲነጋገሩን ቆይተዋል። ነገር ግን ከሰሞኑ ይህ ሁኔታ ተቀይሮ በትናንትናው ዕለት በአማራና በትግራይ ክልል አዋሳኝ ድንበሮች ላይ አካባቢ ጦርነት መቀስቀሱ ተነግሯል። ሁለቱም አካላት የጦርነቱ ጅማሬ በተመለከተ አንዳቸው ሌላኛውን በመግለጫቸው ተጠያቂ አድርገዋል። የትግራይ ሰራዊት ወታደራዊ ኮማንድ ነሐሴ 18 2014 ንጋት 11 ሰዓት ላይ መጠነ ሰፊ ጥቃት በፌዴራል መንግስትና በአማራ ኃይሎች ጥምር ኃይል ተከፍቷል በሚል መግለጫቸው አውጥቷል። ከሰዓታት በኋላ የፌዴራል መንግስት ኮሚኒኬሽን በበኩሉ ጥቃት የተፈጸመው ህወሓት ነው ያለ ሲሆን ነሐሴ 18 2014 ንጋት 11 ሰዓት ላይ በምስራቅ ግንባር በቢሶበር በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ተፈጽሞብኛልን ብሏል። አሁን ከተከሰተው ግጭት በፊት የትግራይ ኃይሎች ነሐሴ 11 2014 የመከላከያ ሰራዊት በምዕራብ ትግራይ ከባድ መሳሪያ የታገዘ ጥቃት ፈጽሟል በሚልም ከሰዋል። የኢትዮጵያ መንግስት በበኩሉ የትግራይ ኃይሎች ላይ ጥቃት ሰንዝሯል መባሉ ሐሰት ነው በማለት ምላሽ ሰጥቷል። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት የአስር ሺዎችን ህይወት በመቅጠፍ በሚሊዮን የሚቆጠሩ ዜጎችን በማፈናቀሉ መጠነ ሰፊ ሰብአዊ ቀውስም አድርጓል። በሁለቱም ወገኖች በኩል የሰብአዊ ተኩስ አቁም አዋጅ ስምምነት ላይ ከተደረሰ በኋላ ጦርነቱ ጋብ ቢልም በትግራይ ያለውን የምግብና ነዳጅ እጥረት እንዲሁም ስልክ፣ ውሃ፣ መብራትና ባንክ የመሳሰሉ መሰረተ ልማቶችን ተቋርጠው መቀጠላቸውን ህዝቡ ለፈተና እንዲዳርጉት የረድኤት ድርጅቶችም ገልጸዋል። ሁለት ዓመት ሊሞላ የተቃረበው የእርስ በርስ ጦርነት በድርድር ለመቋጨት የአፍሪካ ህብረት፣ የአሜሪካ፣ የአውሮፓ ህብረትና የተለያዩ አገራትና ዓለም አቀፍ ተቋማት ጥረት እያደረጉ መሆናቸውን ይታወቃል። ሁለቱም ወገኖች ለድርድር ዝግጁ መሆናቸውንና ተደራዳሪ ኮሚቴም አዋቅረናል ቢሉም በአሁኑ ወቅት ጦርነት እንደ አዲስ መቀስቀሱም የሰላም ሂደቱን አደጋ ላይ ጥሎታልም ተብሏል። የተወደዳችሁ አድማጮቻችን ወደ ሌላኛው መረጃችን አለፍኩኝ። ከፍተኛ ኪሳራ ላይ የሚገኘው የኬንያ አየር መንገድ ለኢትዮጵያ መንግስት የክፍያ ጥያቄን አቅርቧል። ክፍያው የኬንያ አየር መንገድ በኢትዮጵያ ለሰጣቸው አገልግሎትና ሽያጮች ገንዘብ ከብር ወደ ዶላር ተቀይሮ መሰጠት የነበረበት ሲሆን አየር መንገዱ ተመሳሳይ ጥያቄ ለናይጄሪያ መንግስትም ማቅረቡ ይታወቃል። በአሰራር ደረጃ አየር መንገዶች አገልግሎታቸውን በውጭ ሀገራት ሲሸጡ በአገሬው ገንዘብ ከተገበያዩ በኋላ ገንዘባቸው የሚሰጣቸው በዶላር ነው። የኬንያ አየር መንገድ በሁለቱም ሀገራት የሚገኘውን ገንዘቡን ማግኘት
ማግኘት ያልቻለ ሲሆን በውጭ ምንዛሪ እጥረት እንደሆነም ይታወቃል። የኬንያ ባለስልጣናት ለኬንያ አየር መንገድ የሚገባውን ክፍያ እንዲሰጡ ኢትዮጵያንና የናይጄሪያ ባለስልጣናት በማነጋገር ላይ እንደሆነ ተዘግቧል። ገንዘቡ በአየር መንገዶችና በአገሮች መካከለ የገቢ ክፍያ ለውውጥ በጊዜ ባለመከዱ የተነሳ ችግር ነው ተብሏል። የኬንያ አየር መንገዱ ሁለቱ መንግስታት ሊከፍሉት ይገባ የነበረ በቢሊዮን ዶላር የሚቆጠሩ ገንዘብ ሊያገኝ ያልቻለው ግን በዋናነት በውጭ ምንዛሪ እጥረት ምክንያትም ነው ተብሏል። የኬንያ አየር መንገድ በአውሮፕላን ነዳጅ ዋጋ ማሻቀብ የተነሳ እንዲሁም በሌጎስና አዲስ አበባ ባጋጠመው የውጭ ምንዛሪ እጦት ገንዘቡ ስላልተከፈለው ላለፉት 6 ወራት ብቻ 82 ሚሊዮን ዶላር ከስር ያለውም ብሏል። ሆኖም የኬንያ ባለስልጣናት አየር መንገዱ ከሁለቱ ሀገሮች ምንም ያህል ገንዘብ ማስመለስ እንዳልቻለ ትክክለኛ አሃዝ ከመግለጽ ተቆጥበዋል። የሀገሪቱ ባለስልጣናት አሁን ይህንን ለኬንያ አየር መንገድ የሚገባውን ገንዘብ ከአዲስ አበባና ሌጎስ ለማግኘት ዲፕሎማሲን አማራጭ አድርገዋል። በተያያዘ ዜና የዓለም አቀፉ አየር ትራንስፖርት ማህበር ይፋ እንዳደረገው ለተለያዩ አየር መንገዶች መከፈል የነበረበት ግማሽ ቢሊዮን ዶላር የሚጠጋ ገንዘብ በናይጄሪያ ቀርቷልም ተብሏል። የዱባይ ኤምሬትስ ግሩፕ በተመሳሳይ በናይጄሪያ የሚገኘው ገንዘብ ማግኘት አልቻልኩም በሚል ወደዚያ የሚያደርጋቸውን በረራዎች ማቋረጡ ይታወሳል። ይህም የዶላር እጥረት በአቪዬሽን ኢንዱስትሪ የፈጠረው ሌላ ችግርም ሆኖ ተመዝግቧል። የውጭ አየር መንገዶች አገልግሎታቸውን መመሸጥ ያላቸው በአገሬው መገበያያ ገንዘብም ነው። ይሁንና ገንዘቦቻቸውን የሚወስዱት ግን ወደ አሜሪካ ዶላር ከተቀየረ በኋላ ነው። መደበኛ አሰራሩ ይህ ይሁን እንጂ በርካታ አገሮች በውጭ ምንዛሬ እጥረት በመቸገራቸው እዳቸውን በዶላር ለመክፈል እየተንተጋተጉ ይገኛሉ። በአፍሪካ የህዝብ ቁጥር ቀዳሚ የሆነችው ናይጄሪያ ከቅርብ ጊዜ ወዲህ በገጠማት የውጭ ምንዛሬ እጥረት ግዙፍ የውጭ ኩባንያዎች ላቀረቡት ምርትና አገልግሎት ከሚከፈላቸው ዶላር መጠን ጋር ገደብ ለመጣል ተገዳለች። የተወደዳችሁ አድማጮቻችን መረጃውን ከቢቢሲ፣ ከቪኦኤ እና ከሲኤንኤን ነው ያዋቀርናቸው። የተወደዳችሁ የቻናላችን ቤተሰቦች ለዛሬ ያቀረብላችሁ መረጃ የተከታተላችሁትን ይመስል ነበር። ለቻናላችን አዲስ ከሆናችሁ የሰብስክራይብ ምልክቱን በመጫን ኖቲፊኬሽን እንዲደርሱ ያደርጉ።